ቴክኖ ሞባይል ያዘጋጀው ኢቨንት ነው እንግዲህ ዛሬ የተገኘሁት። እዚህ ኢቨንት ላይ ዲዛይነሮች ስራዎቻቸውን ያቀርባሉ። ከነሱ ጋር ቆይታ እናደርጋለን። ምን አይነት ስራዎችን ይዟል ናታኒም? ናታኒም ኩቸር በሀገራችን ምርቶች ወይም በሽመና ምርቶች ላይ ተመስርቶ ኳሊቲ ዋይዝ ያሉት ነገሮች፣ ማቴሪያል አጠቃቀሞች ላይ ሰላም ውድ የድንቅ ቲቪ ተመልካቾቻችን፣ ይህ ስታይል ስቶሪስ ነው። ዛሬ በስታይል ስቶሪስ ለየት ያለ ፕሮግራም ይዘንላችሁ መጥተናል። ቴክኖ ሞባይል ያዘጋጀው ኢቨንት ነው እንግዲህ ዛሬ የተገኘሁት። እዚህ ኢቨንት ላይ ዲዛይነሮች ስራዎቻቸውን ያቀርባሉ። ከነሱ ጋር ቆይታ እናደርጋለን። አብራችሁ ነው እንኳን ወደ ስታይል ስቶሪስ በሰላም መጣሽ። እንኳን በሰላም ቆየሽ። እስኪ ራስሽን አስተዋውቂልን። ናታኒም ወንደሰን እባላለሁኝ። የናታኒም ኩቸር መስራችና ዋና ስራ አስኪያጅ ነኝ፣ ወይም ደግሞ ክሬቲቭ ዳይሬክተር እና ፋውንደር ነኝ። ናታኒም መቼ ተመሰረተች? ናታኒም የተመሰረተው ኦልሞስት 5 ዓመት በፊት ነው፣ ግን ኦፊሻሊ ብራንዱ ላውንች አድርጎ ስራ የጀመረው ከ3 ዓመት በፊት ነው ማለት ነው። ምን አይነት ስራዎችን ይዟል ናታኒም? ናታኒም ኩቸር በሀገራችን ምርቶች ወይም በሽመና ምርቶች ላይ ተመስርቶ ግን የተለያዩ ኢቨንት ዌሮች ወይም ደግሞ ኩቸር የሚለው ሚኒንጉን ተላብሶ እንዲሄድ ስራዎቻችንን በሽመና መልክ በሞደርን በሆነ መልክ ፕሬዘንት እናደርጋለን ማለት ነው። ሶ ዛሬ ያገኘሁሽ በዚህ ቴክኖ ባዘጋጀው ኢቨንት ላይ ነው። በመጀመሪያ እንዴት አገኘሽ? በጣም ቆንጆ ነበረ፣ ደስ ይል ነበረ። አንቺ ልጠይቅሽ፣ እንዴት አገኘሽ? እንደውም አንቺ በጣም ቆንጆ ነበር። በነገራችን ላይ ልብሶችሽን አያይቻቸዋለሁ። እውነት? ቴንክ ዩ። ማለት በጣም የወደድኳቸው። እንግዲህ ኢንስፓይሬሽንሽን እስኪ ንገሪኝ፣ ምን አነሳሳሽ? ወይም ደግሞ ዲዛይኖቹ ምን አይነት መልእክት ነው ማስተላለፍ የፈለግሽው? በዚህኛው ሾው ላይ ዩዥዋሊ ካዥዋል የሆነ ሉክን ወይም ደግሞ ዴይ ቱ ዴይ ሞር ወደዛ እንዲያዘነብል ጃኬቶቻችን እነሱን ነው እንትን ያልናቸው፣ ሞር ያሳየ ነው ዛሬ። እነሱ ደግሞ ማንኛውም ሰው በየትኛውም ቦታ በየትኛውም ሰዓት ኮንፈርተብል ሆኖ ሊለብሳቸው የሚችለው፣ አሁን ለምሳሌ ዛሬ ቀን ላይ ሊለብሳቸው፣ በቀን ውሎ ላይ ሊለብሳቸው የሚችለው ግን ስቲል የሀበሻ ተቹን ይዞ በሞደርን እና ደግሞ ደስን በሚል መልኩ እንዲለበስ ያሰብናቸው ልብሶች ነው ያሳየ ነው ዛሬ። ናታኒም ኩቸር እንግዲህ ብዙ ጊዜ ከምታዘጋጃቸው ልብሶች ከምንድን ነው ኢንስፓየር የምትሆኝ ወይም ደግሞ ሮል ሞዴል አለሽ ወይ? እስኪ እሱን ብትነግሪኝ። ኢንስፒሬሽን ኤቭሪ ታይም ይሄ ጥያቄ ለእኔ ኢትስ ኤቭሪዌር ነው የምለው። ኢንስፓየር የሚያደርገኝ ነገር የሆነ አንድ ቦታ ሊሚት አያደርገውም ወይ አንድ ነገር ብቻ ሊሚት አያደርገውም። ምክንያቱም ሁልጊዜ አዲስ ነገርን እናያለን፣ አዳዲስ ነገሮች የምን አሁን ለምሳሌ ያኔ እናንቺ ያለን ኮንቨርሴሽን ሜይ ቢ ሳምሃው ኢንስፓየር አድርጎኝ በዛ ላይ ቤዝ አድርጌ ልሰራው የሚችለው ኮሌክሽን ሊኖር ይችላል። እና ኢንስፒሬሽን ድሮ የሚደረገው ከተለያዩ ነገር ናቸው። ተፈጥሮ እንዳለ ሆኖ የራሳችን የላይፍ ስቶሪያችን ወይ ደግሞ ከሆነ ትራይብ ተነስተን ያንን ተመስርተን ልንሰራቸው የምንችላቸው ነገሮች እንዳሉ ሆኖ ግን ሰፊ ነው ኢንስፓየር የሚያደርገው ሀሳቡ ኢትስ ብሮድ እና ከብዙ ነገር ኮሌክት ላደርግ እችላለሁኝ ማለት ነው። አመሰግናለሁ በጣም። እንግዲህ ምናልባት ናታኒም ኩቸርን መጠቀም ለሚፈልጉ ክላያንቶችሽ፣ ደንበኞችሽ የት ነው የምትገኘው? አድራሻሽን? አድራሻችን ወደ ሜክሲኮ አካባቢ ነው። ሞረፍ ደግሞ ሶሻል ሚዲያ ላይ ናታኒም ኩቸር ብለው ቢገቡ ያገኙናል። ስለዚህ እነዚህ ሊንክድን ላይ ያለን በዚሁ ናታኒም ኩቸር በሚለው ስማችን፣ ቲክቶክ ላይ ያለን፣ በተለያዩ ሶሻል ሚዲያ ፕላትፎርሞች ላይ አክቲቭ ለመሆን እየመከር ነው። እዛ ላይ ማግኘት ይችላሉ ማለት ነው። በጣም ደስ ይላል። እናመሰግናለን ስለነበረን ቆይታ። እኔም በጣም አመሰግናለሁ። እንኳን ወደ ስታይል ስቶሪስ መጣሽ። ልብሶችሽ በጣም ያማምራሉ፣ እያየው ነበረ። ቴክኖ ባዘጋጀው ኢቨንት ላይ የራስሽን ዲዛይኖች አቅርበሻል። ስለዚህ እስኪ ራስሽን አስተዋውቂ ነው ስሜ ሰብለ ዘውቁ ይባላል። የመጣሁትን በጋራ ሉክስ ነው። ሶስት ነን እና የጀመርነው ከ6 ወር በፊት ነው። የልብሱ ስፔሲፊክሊ የልብሱን እንትን የጀመርነው ግን ያው ከወራት በፊት ነው። ጋይ ፓርቲስ ነን
ያው ሪሰርች ስናደርግበት ምናምን ነበር የቆየነው እስከ ዛሬም ድረስ። እንደ ስራ አንድ ላይ መስራት ከጀመርን እና ይሄን በጋራ ፕሮጀክት አድርገን መንቀሳቀስ ከጀመርን 6 ወር ሆኗል። በዚህ በቴክኖ ባዘጋጀው ኢቨንት ላይ እንግዲህ ቅድም እንደተናገርኩት ስራዎችን አቅርበሻል። ትንሽ ስለ ዲዛይኖች ብትነግሪኝ፣ ምንድን ነው ማስተላለፍ የፈለግሽውስ? እንደገና ደግሞ በጣም ለየት ያሉ ናቸው አይደለ? እና ለየት ለማድረግ ምንድን ነው አይዲያው፣ ከየት ነው የመጣው የሚለውን እስኪ ንገር። ሁሉም ሰው እንዲያየው የምፈልገው ነገር ነው ይሄ። ምንድን ነው ካዥዋል ዌሮች ላይ ያለው ኢንዱስትሪው ላይ የልብስ ኢንዱስትሪ ላይ ካዥዋል ዌር ላይ የሚሰጠው አቴንሽን እና ኳሊቲ ዋይዝ ያሉት ነገሮች ማቴሪያል አጠቃቀሞች ላይ አዳዲስ ስታይሎችን ደፍሮ የመሞከር ነገሮች ላይ እና ህዝብ ውስጥ አስገብቶ እንዴት ነው ፈንክሽናል የማድረግ ነገር ላይ ያለው ነገር ትንሽ እንትን ይለኛል እና ሁሌ ጥያቄ ያስነሳብኛል እና እሱን ኢሹ ፊል የሚያደርግ አይነት ሀሳቦችን ነው ይዤ ለመቅረብ የወሰንኩት። ቆንጆ ኳሊቲ ያለው በጣም አፎርደብል የሆነ ፕራይስ ሰው ሁሌ ኤክስፔክት ከሚያደርገው በደንብ እንትን ያለ ማለት ነው ሆኖ ስቲል ፍሬሽ የሆኑ ዲዛይኖች የለም። አዲስ ነገር ለብሶ መታየት ቢሮው ላይ ስራ ቦታው ላይ ምናምን ራሱን በቃ አለ አይደለ በደንብ ሪፕሬዘንት ማድረግ የሚፈልግ ሰው በሙሉ የመወከል ስሜት ነው ይህንን ልብሶች ለመስራት ያነሳሳኝም ሀሳቦቹም ከዛ በመነሳት ነው። የት እናገኛችሁ? ወይም አድራሻ ወይም ደግሞ ሶሻል ሚዲያ ላይ ካላችሁ ከየት ነው እናንተን ማግኘት የሚቻለው? ያው በጋራ ልብስ ብላችሁ ኢንስታግራም ላይ ልታገኙኝ ትችላላችሁ። እንግዲህ ውድ የድንቅ ቲቪ ተመልካቾቻችን ለዛሬ ዘንላችሁ የቀረብ ነው ይህ በስታይል ስቶሪስ ለየት ያለው ፕሮግራም ይህንን ይመስል ነበር። በሚቀጥለው እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።